ስለምታረግልኝ እኮ ነው የምወድክ። መስፈንጠሩ ነው አንቺን እዚህ ተጋለጠ ገላሻይ በለበቀይንም በቁንጥጫ ነበር ማለት ነው። ምን አባዬ እንዴት እንደዚህ በድንገት ትመጣቻልክ? የሱ ልጅ ለምን ላንተ ለመዳር የተግባባ ነው ቃል ነበር? የሞት ቃል ከመብላት የምታደነኝ አንተው ነው። ወይኔ ወይ አባቴ መረጡልህ እዚህ ተመጣ። ሌላ ቃል መስማት አልፈልግም። እሺ ወይም እምቢ። ግን መግዛት አልቻለ። ታገቢኛለሽ? ከስፈር ብሮም ቢሆን ጓደኛ አንደኛ ሚዜ መሆን የማይቀር አያል ጉዱ አያው የተዘመዱ ኢታያል ጉዱ አንደስ ተቆማ አይ ብሮ ወንድ ኡይ ኡይ ኢቲናበሉ ቻምባ ሁሉ ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ ስማርት ቲቪ፣ አልባሳት፣ ግሮሰሪና ሌሎች ንቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት ለሰርክ ለመረቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን ቀይ መንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞችን እናደርሳለን። ቦታው ከክልል ዋና ከተማ አራቅ የሚል ከሆነ ተጨማሪ ጊዜና ክፍያን ጠይቃለን። ሶደሬ ስቶር